የተወደዳችሁና የተከበራችሁ በመላው ዓለም የምትገኘው የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰአቱ የመራረጥናቸውን ዜናዎች አረስቶቹን እንደሚከተለው አስቀድመን እንጀምራለን በቀጣዩ ሰኔ ወር በአዲስ አበባ እንደሚካሄድ ታስቦ የነበረው ዓለም አቀፍ የቴሌኮም ልማት ኮንፈረንስ ከኢትዮጵያ ተነጥቆ ለሯንዳ መተላለፉ ተሰማ የሩሲያና የዩክሬን ግጭት እንደ ሀገር ራስን በምርት ለመቻል ለሚደረገው ጥረት እድል አምጥቷል ታዋቂው የምጣኔ ሀብት ባለሙያ አቶ ዘመዴን ንጋቱ ለትግራይ ህዝብ የሚላከው እርዳታ ለህዝቡ ሳይሆን ለህወሀት ታጣቂዎች እየዋለ መሆኑን ትዴፓ ገለጸ አቶ አህመድ ሺዴ ከአሜሪካ የልማት ተራዶ ድርጅት ኃላፊ ጋር ውጤታማ ውይይት ማካሄዳያታቸው ተሰምቷል የህወሀት ኃይሎች አፋር ክልልን ለቀው መውጣታቸው ተገለጽ የሚሉት ይገኙበታል አሁን ዜናዎቹን በዝርዝር እንመለከታለን አብራችሁን ቆዩ በቀጣዩ ሰኔ ወር በአዲስ አበባ እንደሚካሄድ ታስቦ የነበረው አለም አቀፍ የቴሌኮም ልማት ኮንፈረንስ ከኢትዮጵያ ተነጥቆ ለሩዋንዳ መተላለፉ ተሰማ በአፍሪካ ለመጀመሪያ ጊዜ በአዲስ አበባ እንደሚካሄድ ይጠበቅ የነበረው አለም አቀፍ የቴሌኮም ልማት ኮንፈረንስ የተባበሩ መንግስታት ድርጅት ተመድ ኤጀንሲ በሆነው የዓለም የቴሌኮም ህብረት በየአራት ዓመቱ የሚዘጋጅ ነው ይህንን አለም አቀፍ ጉባኤ ኢትዮጵያ እንደምታዘጋጅ ቀድሞ ቀን ተቆርጦላት የነበረ ቢሆንም ድርጅቱ በሀገር ውስጥ ባለው የፖለቲካና የሰላም ሁኔታ ላይ መተማመን ባለመቻሉ ቦታውን አለው ማለቱ ተገልጿል የኢትዮጵያ መንግስት ኮንፈረንሱን በጥቅምት እንደ ሁለት አጣጠ 2020 አንድ ለማካሄድ በ2019 ከድርጅቱ ተተቀብሎ ዝግጅት እያደረገ ቢቆይም ከሰሜን ኢትዮጵያ ጦርነት ጋር በተገናኘ ታውጆ በነበረው የአስቸኳይ ጊዜዎች ምክንያት ና እየተካሄደ በነበረው ጦርነት ኮንፈረንሱን እንደ ኤሮያን አቆጣጠር ወደ ግንቦት 222 ማዛወሩ ይታወሳል በዚህ ሁሉ ሂደት ኮንፈረንሱ በአዲስ አበባ እንዳይካሄድ ጦርነቱ ሰበብ በማድረግ በአለም ስለ ስምንተኛ ጊዜ ና በአፍሪካ ለመጀመሪያ ጊዜ በኢትዮጵያ እንዲዘጋጅ ቢታሰብም ሀገሪቱ ድሉ እንዳታገኝ ሲሩ አሯጡ በነበሩ በርካታ አካላት መኖራቸውን መንግስት በተደጋጋሚ ሲጠቅ ሲሰማ ነበር የኢኖቬሽንና ቴክኖሎጂ ሚኒስትር ዲኤታ ወይዘሮ ሁሪያ አሊ ለ ሪፖርተር እንደተናገሩት ጉባኤውን ለማካሄድ የሚያግዙ ማናቸውም አይነት ቅድመ ዝግጅቶች የተጠናቀቁ ቢሆንም ድርጅቱ በአዲስ አበባ መካሄድ የነበረበትን ኮንፈረንስ ወደ ሩዋንዳ ወስዶታል በመንግስት በኩል ማናቸውም ጉዳዮች በከፍተኛ የመንግስት ኃላፊዎች ጭምር ቢከናወኑም አለመሳካቱን በመግለጽ አስገድዶ እንዲካሄድ ማድረግ ስለማይቻል አሁን በሀገር ውስጥ ያሉትን ስራዎች በማስተካከል በቀጣይ መሰል ኮንፈረንስ ለማካሄድ መዘጋጀቱ ይበጃል ብለዋል በኢትዮጵያ ያለውን የፖለቲካና የሰላም ሁኔታ በተወሰኑ ሚዲያዎች እንደሚባለው አለመሆኑን በአካል መጥተው እንዲያረጋግጡ እውነታው እንዲያውቁና ኮንፈረንሱን በተያዘለት ጊዜ እንዲከናወን ቢጠየቅም አውቁ ኛን ቢቀሰቀሱት አይሰማም እንደሚባለው ነው ሲሉ ቅሬታቸውን መናገራቸውን ሪፖርተር ዘግበዋል የሩሲያ ና ዩክሬን ግጭት እንደ ሀገር ራስን በምርት ለመቻል የሚደረገው ጥረት እድል አምጥቷል ሲሉ ታዋቂው ኢኮኖሚስት አቶ ዘመዴ ንጋቱ ገለጹ የሩሲያ ና ዩክሬን ግጭት ኢትዮጵያን በኢኮኖሚ ቢጎዳትም ራስን ለመቻል አስገድዶን ቢሆን እድል አምጥቷል ሲሉ የፌርፋክስ የአፍሪካ ፈንድ ድርጅት ሊቀመንበር አቶ ዘመዴ ንጋቱ ገልጸዋል አቶ ዘመዴ ከኢትዮጵያ ፕሬስ ድርጅት ጋር ባደረጉት ቆይታ የሩሲያ ና ዩክሬን ግጭት የኢትዮጵያን ኢኮኖሚ እንቅስቃሴ ተጽዕኖ ቢያሳርፍም አስገድዶም ቢሆን ራስን በምርት ለመቻል እድሉን አምጥቷል ብለዋል ራስን መቻል ላይ ባሉን አማራጮች ሁሉ አጥብቀን እንድንሰራ ያደርገናል ያሉት አቶ ዘመዴ የሀገሪቱ የሀገራቱ ግጭት ከተጀመረ በኋላ ኢትዮጵያን ጨምሮ በአለም ላይ ሸቀጦች ዋጋ ጨምረል ብለዋል ስንዴና መሰር ግባቶችን ከነሱ ያስገቡ የነበሩ ሀገራትና ኢትዮጵያ ራስን ለመቻል ሀገራትና ኢትዮጵያ ራሷን ለመቻል የምታደርገውን ጥረት በሀገር ውስጥ የማምረት ትጋት ሽፋን እንድታሳድግ አድርጓታል ብለዋል ግጭቱም በክፉ ቀን የተገኘ መልካም አጋጣሚ ይዞ መጥቷል ነው ያሉት ግጭቱ የኢትዮጵያ ምግብ ኢነርጂና ሌሎችም ቁሳቁሶች የዋጋ ግሽበት ከፍ አድርጓል ያሉት አቶ ዘመዴነ ከውጭ የሚገቡ እቃዎች ቀድሞውንም ሲገቡ ጭምር ዋጋቸው ስለሚጨምርና የነዳጅ ዋጋም እየጨምረ በመምጣቱ የግሽበት ምጣኔ በፍጥነት እንደሚጨምር ገልጸዋል ከውጭ የሚገቡ እቃዎች የዋጋ ግሽበትን በማባባስ በኢትዮጵያ ኢኮኖሚ ላይ ከፍተኛ ተጽዕኖ ያሳድራሉ ያሉት አቶ ዘመዲነ በተለይም የምግብ ነክ ግሽበትና የምግብ ዋጋ ይጨምራል የኢትዮጵያ ኢኮኖሚ ላይም ተጽዕኖ ያሳድራል ብለዋል ኢትዮጵያም ከሳሀራ በታች ካሉት የአፍሪካ ስንዴ አምራች አገራት ቀዳሚ ሀገር መሆኗ የጠቀሱት ታዋቂ የምጣኔ ሀብት ባለሙያ አሁን የተፈጠረው የዓለማ ሁኔታ ማስቀድሞ በቅድ የተያዘውን በአጭር ጊዜ ለማሳካት አጠናክረ እንድንሰራ ድሉን ያስገኝልናል ብለዋል የግጭት ሁኔታዎች ተገዶ ራስን የመቸር ስልትን እንድናስብ እያደረገው ነው ነው ያሉት ስልቱም በጭንቅ ጊዜ የሚነደፍ ነው እንደ ሀገር ቀደም ሲል የታሰበውን ራስን መቻል ስትራቴጂ በማፋጠንና ና የሀገር ውስጥ ምርትን በማሳደግ ሁሉንም ነገር ከውጭ የማስገባት ሂደት የነበረውን ተጽዕኖ በሀገር ውስጥ ለመተካት ያስችላልም ሲሉ አቶ ዘመዴና ከኢትዮጵያ ፕሬዚደንት ጋር በነበራቸው ቆይታ ገልጸዋል ለትግራይ የሚላከው እርዳታ ለህዝቡ ሳይሆን ለህዋት ታጣቂዎች እየዋለ መሆኑን ትዴፓ ገለጸ ለትግራይ ህዝብ የሚላከው እርዳታ ለህዝቡ ሳይሆን ህወሀት ራሱ ላደራጃቸው መደበኛ መደቦችና ታጣቂዎች እየዋለ መሆኑን የትግራይ ዲሞክራሲያዊ ፓርቲ ትዴፓ ገልጿል የትግራይ ህዝብ ሰቆቃ የሚያበቃው ህወታዊ አስተሳሰብ ሲጠፋ ብቻ እንደሆነም ተመላክቷል የትግራይ ዲሞክራሲያዊ ፓርቲ የህዝብ ግንኙነት ኃላፊ አቶ ብርሃን ኃይለ በተለይም ከኢፕድ ጋር ባደረጉት ቆይታ እንደተናገሩት የሰብዊ እርዳታ ወደ ትግራይ ክልል የሚላክ ቢሆንም ለህዝቡ የሚደርስ እርዳታ ግን የለም ብለዋል እርዳታው ወደ ትግራይ ክልል ቢገባም ለህዝቡ እየደረሰ አለመሆኑን ይልቁንም ለህወሀት ታጣቂዎች እየሰጠ መሆኑን በፓርቲያቸው ፓርቲያቸው የተለያዩ ምንጮች እንዳረጋገጠም ገልጿዋል በህዝብ ስመነገር የህዋሀት የዛሬ ባህሪ ብቻ ሳይሆን ከ አመት ዓም ጀምሮ ያለው ታሪክ እንደሚያስረዳ የገለጹት አቶ ሙሉ ብርሃን ወደ ትግራይ ክልል የሚገባው የምግብ መድኃኒትና ሌሎችን መሰል እርዳታዎች እየዋሉ ያሉት ለትግራይ ህዝብ ሳይሆን ህዋት ላደራጃቸው መደቦችና ታጣቂዎቹ ነው ብለዋል እንደ አቶ ሙሉ ብርሃን ገለጻ የትግራይ ህዝብ ረሀብ ና በበሽታ እያለቀ ነው በቅርብ ወደ አማራ ክልል ቆቦና ለማጣ በርካታ ቁጥር ያላቸው የትግራይ ተወላጆች የገቡ ሲሆን ከተፈናቃዮች አንደበት በስልክና በቦታውን በመገኘት ባሰባሰቡ መረጃ ህዋት ለህዝቡ ምንም አይነት እርዳታ እያደረሰ አለመሆን ተገንዝበናል ብለዋል ይልቁንም ከእድሜያቸው ከአምስት አመት በላይ የሆኑ ልጆች ወደ ውትድርና እንዲገቡ እናቶችና አባቶችን ልጆቻችሁን አምጡ ገንዘብ አምጡ ማለት እያሰቃየ መሆኑን ጠቅሰዋል በቅርቡ ከመቀሌ የመጡትን የአይደር ሆስፒታል ሰራተኛውንትን ዶክተር አረጋዊ ሀጎስ እንዳናገሯቸውና ና ህወት በትግራይ ህዝብ ላይ እየፈጸመ ያለ ሁለንተናዊ ግፍ ተግባርን ለመስማት የሚቀፍ እንደሆነ ማረጋገጣቸውን ገልጸዋል በትግራይ ህዝብ የሚገባ እርዳታ ለህዝቡ እየደረሰ አይደለም ላብነትም የሚላኩ መድኃኒቶች ና ሌሎች የሚያክብና ቁሳቁሶች ለሆስፒታሎች ሳይሆን ህዋት ባደራጃቸው መደቦች ስም በርካታ ፋርማሲዎች ተከፍተው አሸባሪ ቡዱና ግብራብሮቹ እየተገለገሉበትና እየበለጸጉበት መሆኑ መረዳት መቻላቸውን አቶ ሙሎ ብርሃን ቃለ ምልልሳቸው ጠቅሰዋል አቶ አህመድ ሺዴ ከአሜሪካ የልማት ተራዶ ድርጅት ኃላፊ ጋር ውጤታማ መውይት ማካሄዳቸው ተገለጸ የገንዘብ ሚኒስትር አህመድ ሺዴ በአሜሪካ ና ኢትዮጵያ መካከል ስላለው የልማት ትብብር በወቅታዊ ኢኮኖሚያዊ ና ፖለቲካዊ ጉዳዩ ዙሪያ ከአሜሪካ ለም አቀፍ የተራዶ ድርጅት ዩስአይዲ ዋና ኃላፊ ሳማንታ ፓወር ጋር ፍሬማ ውይይት ማድረጋቸው ተገልጿዋል በገንዘብ ሚኒስትር አህመድ ሺዴ የተመራው ኢትዮጵያ የልካም ቡድን ከአሜሪካ የልማት ተራዶ ድርጅት ዋና ኃላፊ ጋር ባደረገው ውይይት በኢትዮጵያ የተከሰተው ግጭት ያስከተለውን ዘርፈ ብዙ ችግር በአፍሪካ ቀንድ ስላለው ድርቅ እንዲሁም በአለም ላይ የተፈጠረው የዋጋ መናር በኢትዮጵያ ምግብ ዋስትና ላይ በሚኖረ ተጽዕኖ ዙሪያ ተስፋት መስፋት መክረዋል የገንዘብ ሚኒስትሩ በዚህ ወቅት የሰጡት በሰጡት ማብራሪያ የህዝባችን አንድነት ማጎልበት የግዛት አንድነትና ና ለዋልነት ማጠናከር በግጭት ምክንያት ለተጎዱ ዜጎች ሰብአዊ ድጋፍ ማድረስ እንዲሁም በኢትዮጵያ የፖለቲካ መዳሩ ማስፋት የመንግስት ዋነኛ ዓላማዎች መሆናቸውን ጠቅሰዋል የተከሰተው ግጭት ከፈጠረው ሰብአዊ ቆብስ ባለፈ በርካታ ተጽዕኖ ማስከትሉ ማስረድተዋል መንግስት ግጭትን በማቆም ብሄራዊ መግባባት ለመፍጠር ና በኢትዮጵያ ሰላምን ለማረጋገጥ ቁርጠኛ መሆኑንም በዚህ ወቅት አረጋግጠዋል ሁለቱ ወገኖች በውይታቸው ወቅት በኢትዮጵያ መንግስት በኩል የሰብዊ አገልግሎት መሳለጥ ሲባል ለተወሰደው ግጭትን የማቆም እርምጃ ና በጦርነቱ ለተፈናቀሉ ወገኖች ያለምንም ገደብ ሰብአዊ ድጋፍ ድጋፍ ለማድረግ በተሰሩ ስራዎች ተነስተዋል በውይይታቸውም የአሜሪካ ልማት ተራድኦ ድርጅት በቀጠናዊ ምግብ ደህንነት ለማረጋገጥ እያደረገ ያለው ድጋፍ ተጠናክሮ ስለሚቀጥልበት ሁኔታ መምከራቸውን ከገንዘብ ሚኒስቴር የተገኘው መረጃ ያመላክታል የህዋት ኃይሎች ከአፋር ክልል መውጣታቸው ተገለጸ የህዋት ኃይሎች ሰብዊ እርዳታ ወደ ትግራይ ክልል እንዲደርስ ተስፋ በማድረግ አፋር ክልል ሙሉ በሙሉ መውጣታቸውን የትግራይ ክልል ፕሬዚዳንት አማካሪ ጌታቸው ረዳ ተናገሩ ጌታቸው ረዳ ለሮይተርስ እንደገለጹት ኃይላችን ሙሉ በሙሉ አፋር ለቋል ብለዋል ሮይተርስ ያናገራቸው የአፋር ክልል ፖሊስ ኮሚሽነር አህመድ ሀሪፍ በበኩላቸው የህዋት ኃይል ከአባላ መውጣቱን ገልጸው ሆኖም አሁንም በሶስት የክልሉ መንደሮች ውስጥ የህዋት ታጣቂዎች እንደሚገኙ ተናግረዋል በፌዴራል መንግስት በኩል እስካሁል ስለ ህዋት ወቅታዊ ይዞታ የተሰጠ ይፋዊ መረጃ የለም ጥቅምት ወሩ 2013 በተጀመረ ጦርነት ወደ አፋርና አማራ ክልሎች የሚታወስ ሲሆን መጋቢት 17 ቀን 214 ዓ ም 200 ሜትሪክ ቶን እርዳታ ጭነት የተሸከሙ ሰባአራት ተሽከርካሪዎች ና አምስት የነዳጅ ቦቴዎች መቃሌ ከተማ መድረሳቸውን ያለም ምግብ ፕሮግራም አስታውቋል የተወደዳችሁ ና የተከበራችሁ የጊዮንቲዩብ ጊዮን መጽሔት አድማጮቻችን ለሰአቱ የመራርጥናቸው ዜናዎች እነ ይመስሉ ነበር ስለተከታተላችሁን አመሰገን ሰላም